አሁን ያለው ጫውታ የመጨረሻው ትልቁ ጫውታ ነው። ተጠባቂው የ75 ኪሎ ግራም ፍልሚያ ተመስገን ምትኩ ከባምላኩ ደጉ። ተመስገን ምትኩ በምድቡ ተሸንፎ ማያቅ በኢትዮጵያ ብሔራዊ ቡድን ኢትዮጵያን ወክሎ ውድድሮችን ማድረግ የቻለ ኢትዮጵያ ካሏት አስደናቂ ተፋላሚዎች መካከል አንደኛው ነው። አስቀድሞ በነበሩን የቦክስ ፍልሚያዎች ላይም የተመስገን ምትኩን አስደናቂ እነዛን ውጤዎች ተመልክተናል። በተከታታይ ሁለት ፍልሚያዎችን ማሸነፍ ችሏል። ቃና ቴሌቪዥን እና ኢትዮጵያ ቦክስ ፌዴሬሽን ባዘጋጃቸው ፍልሚያዎች፣ ከዛ አስቀድሞ ደግሞ ሀገራችንን መወከል የቻለ ድንቅ ተፋላሚ ነው። በሰማያዊ ዛሬ በአርባ ምንጭ ሊፋለም ወደ ሪንግ ገብቷል። በአምላኩ ደጉ ከፌዴራል ማረሚያ ቤቶች ኮሚሽን በቀይ የ75 ኪሎ የተመስገን ተፋላሚ ሆኖ በሪንግ ተገኝቷል። የመጀመሪያው ዙር ተጀምሯል። ከዚህ በፊት ዞላ የተመስገንን ፍልሚያዎችን ስንመለከት በጀብደኝነት ወደ ተፋላሚዎች ተጠግቶ ፍልሚያውን በመጀመሪያው ዙር ለማጠናቀቅ ጥረት አድርጎ ሲሳካለት ተመልክተናል። በዚህ ፍልሚያ ላይስ ያንን ያደርጋለሁ የሚለው ትልቅ ጥያቄ ቢሆንም አጀማመሩ ግን ይሄኛው ለየት ይላል። ከዚህ በፊት ያደርግ ከነበረው ለየት ያለ አጀማመር ነው እያደረገ የሚገኘው። አዎ፣ በተጋጣሚው በአምላኩ በቁመት ከፍ ያለ የእጅ ርዝመት ብልጫም የሚወስድ ተፋላሚ ነው። የሰውነት ምቶችን የቀጥታ ምት ጃብ ለመሰንዘር ሙከራ እያደረገ የሚገኘው በሙሉ የመከላከል ቅርጽ ውስጥ ሆኖ ተመስገን የራሱን ጊዜ እየጠበቀ ይመስላል። በአምላኩ የሚዘናጋ ከሆነ አንድ ቡጤው ሁሉን ነገር የመቀየር አቅም ያለው ተፋላሚ ነው። መከላከሉ ጠንከር ያለ ነው የተመስገን አይደለ? ወደ በአምላኩ በሚጠጋበት ጊዜ በአምላኩ የሚሰነዝራቸውን የቀጥታ ምቶችን ውጦ እያስቀረው ወደ በአምላኩ ሲጠጋ እየተመለከት ነው እንገኛለን። መከላከሉ ጠንካራ መሆኑ በቀጣይ ለሚሰነዝራቸው ጠንካራ ቡጤዎች እንደ መንደርደሪያ ሊሆነው ይችላል። የቀጥታ ምቶችን ነው ቀላል ቀጥተኛ ምቶችን ነው ተመስገንም እየተጠቀመ የሚገኘው። የመጀመሪያው ደቂቃ ላይ ያንን እያሳየን ነው። ያልተገባ አጨዋወት ነው በአምላኩ አድርጓል ብለው የዕለቱ አርቢትር ፍልሚያውን ያስቆሙት። ሁለቱንም ተፋላሚዎች ድጋሚ ፍልሚያቸው እንዲጀምሩ ያደረጓቸው ይገኛል። ዳኞች በእንደዚህ አይነት ሁኔታዎች ላይ ጠንቃቃ ናቸው። ምንም አይነት ያልተገባ አጨዋወት በሚመለከቱበት ጊዜ ፍልሚያውን ቶሎ ነው የሚያስቆሙትና አሁንም የተመለከትነው ያንን ድርጊት ነው። አሁን አስቀድሞ ከነበረው በተለየ መልኩ ለመምጣት ሞክሯል ተመስገን። ሙሉ የመከላከል ቅርጹ አሁን የለም፣ ወደ ማጥቃት ገብቷል። መሰንዘር ጀምሯል። አስደናቂ መስቀለኛ ምት ነው። የቀጥታ ምት ተከትሎ ከሚመጣ መስቀለኛ ምት ጋር ነው ተመስገን እየሰነዘረ የሚገኘው። በአምላኩ ቦታውን እየቀያየረ የቀጥታ ምቶችን ይሰነዝራል። በቁመት ከፍ ማለቱ በአምላኩ ተጠቃሚ ያደረገው ይመስላል አይደለ? ተመስገን ፍልሚያውን ሲጀምር በጥንቃቄና በትኩረት እንዲጀምር አስገድዶታል። አስደናቂ ቀጥታ ምት ተመስገን። በእንደዚህ አይነት የሙቭመንት ምን ያህል በአምላኩ ምን ያህል ደቂቃዎችን ሊቀጥል ይችላል? እሱም ፊቱ ሊያገኙ አልቻለም። መሰረታዊ ነገር ነው። መስቀለኛ ምት ተመስገን መልሷል። በአምላኩ መስቀለኛ ምትን የተመለከተው ምን አይነት ቅንብር ምቶችን ነው? ተመስገን ሙሉ የመከላከል ቅርጽ ውስጥ ገብቷል። በአምላኩ የቅንብር ምቶችን ሰንዝሯል። የግራ ቀጥታ ምት ቀጥሎ ደግሞ መስቀለኛ ምቱን በቀኝ አከታትሎ ተመስገንን ወደ ቀደመ መከላከል ቅርጽ ውስጥ መልሶታል። አዎ፣ የሰነዘራቸው ተመስገን የሰነዘራቸው ሁለት የመስቀለኛ ምቶች ኢላማቸውን አልጠበቁም እንጂ በአምላኩ ፊት ላይ አርፎ ቢሆን ኖሮ አሁን ፍልሚያው ሌላ ቅርጽ ይኖሮ ነበረ። በአምላኩን ካንቫሱ ላይ ልንመለከት የምንችልበት እድል ይኖር ነበረ። ግን በአምላኩ የቀጥታ ምቶቹ አሁን አደገኛ ናቸው። ተመስገን ምን አይነት የቀጥታ ምት ነው የሰነዘረው? ቀጥታ ምት ተመስገን አድርጎታል። ዞላ ሚዛኑ ስቷል። በዛ ላይ እንቅስቃሴ ላይ ስላለ ኃይል የሌላቸው ቡጤዎችም ሚዛኑ እንዲስት ሊያደርጉት ይችላሉ። ያንን ነው። ስለዚህ ጥንቃቄ ማድረግ ይኖርበታል። ተደጋጋሚ ቀጥታ ምቶቹ የባምላኩ ፊት ላይ ያደረሱትንም ጉዳት ተመለከትን። የመጀመሪያው ዙር ተጠናቀቀ። በ75 ኪሎ ባምላኩ ደጉ ከፌዴራል ማረሚያ ቤቶች ኮሚሽን፣ ተመስገን ምትኩ ከአዲስ አበባ ፖሊስ። ምን መልክ ነበረው ሳሚ? የመጀመሪያው ዙር በፉክክር የተሞላ ትዕይንት ነው ሁለቱ ተፋላሚዎች ያስመለከቱ። ሁለቱም ተፋላሚዎች የራሳቸው የሆነ ኳሊቲ ነበራቸው። በአምላኩን ከተመለከትን ይሰነዝራቸው የነበሩ የቀጥታ ምቶች ለተመስገን ችግር ሲፈጥሩበት ተመልክተናል። በተመስገን በኩል ደግሞ የሚሰነዝራቸው ጠንካራ የመስቀለኛ ምቶች ለባምላኩ አደጋ ሲሆኑበት ተመለከትን። ለእኔ የመጀመሪያው ዙር ሁለቱም ተፋላሚዎች የሚፈልጉትን የአጨዋወት ስልት የተገበሩበት የመጀመሪያ ዙር ነበረ። ስለዚህ እኔ ለሁለቱም ነው የመጀመሪያውን ዙር የምሰጠው። ሁለተኛና ሶስተኛ ዙር ላይ የሚያስመለክቱን ነገር ተመልክተን አሸናፊ ማን ነው የሚለውን ልለይ እንችላል። ግን የመጀመሪያው ዙር ሁለቱም ተፋላሚ ለተመልካችም ለራሳቸውም ጥሩ ጊዜ ያሳልፉበት ነበር። ተመስገን ደጉ
ቀጥተኛ ምቶቹ አደገኛ ናቸው። ሁለተኛ ዙር ተጀምሯል። ተመስገን በቀይ ተመስገን በሰማያዊ በአምላኩ በቀይ ማዘን ፍልሚያቸውን ያደረጉ ነው። ከፌደራል ማረሚያና አዲስ አበባ ፖሊስ አይ መከላከላ ደረጃጀቱ አሁንም ጠንካራ እንደሆነ ነው። ዞላ የተመስገን የተመለከተን የምንገኘው ቡጥ የተሰነዘሩበት ነው። አስደናቂ ቡጥ ምልልስ ነው። የቀጥታና የመስቀለኛ ምቶችን ሁለቱም ሰንዝረዋል። ግን ሁለቱም አደገኛ ቡጤዎችን አልፈዋቸዋል። አሁን ሁለቱም ተፋላሚዎች ጠንካራ አገጭ እንዳላቸው ያስመለከቱን ይገኛሉ። ሁለቱም ተፋላሚዎች ቡጤዎች ሲያርፉባቸው ከቡጤዎቹ በኋላ ምንም እንዳልተፈጠረ ቡጤዎችን ለመሰንዘር ወደፊት ሲሄዱ እየተመለከትናቸው እንገኛለንና እንደዚህ አይነት ተፋላሚዎች ደግሞ ብዙ ርቀት መጓዝ ይችላሉ ፍልሚያ ላይ። ስለዚህ የጠንካራ አገጭ ባለቤቶች ናቸው ሁለቱ። አዎ ሳሚ፣ የተመስገን ቀጥተኛ ምቶቹ ግን ጉዳታቸው በአምላኩ ፊት ላይ ግልጽ ናቸው። አሁን እየጨመረ መጥቷል። የተመስገንም ምትም ተመስገን ሰነዘረ፣ ግን በአምላኩ ደጉ በፍልሚያ ውስጥ ቆይቷል። የተመስገን ጥቃት አሁን ከደቂቃ ደቂቃ እየጨመረ እየተመለከት ነው እንገኛለን። መስቀለኛ ምቱ አደገኛ ነው። በድጋሚ አሁንም አስደናቂ ያጭር ጥምዝ ምት ነው ተመስገን መሰንዘር የቻለው። ከጀርባ ተመትቻለሁ ብሏል። ዳኛም በአምላኩን ከጭንቅላት ጀርባ መምታት አይቻልም፣ ያንን ነው ያስጠነቀቁት። ፍልሚያውን ጀምረውታል። አዎ የተማመኑ ይመስላል። የመከላከል የበአምላኩ መከላከል ራሱን ከአደጋ ማራቅ ነው። የተመስገን ደግሞ ሙሉ በሙሉ በእጆቹ እየተከላከለ ይገኛል። አዎ ቀጥታ ምቶችን ይሰነዝራል። ቀጥሎ የሚሰነዝራቸው መስቀለኛ ምቶች በአምላኩ ላይ የሚያርፉ ከሆነ አደጋ ነው። አስደናቂ የቅንብር ምቶችን ተመስገን ቡጤዎችን የተለዋወጡ ነው ሁለቱ ተፋላሚዎች። ዞላ ሁለተኛ ዙር ላይ የበለጠ ተመልካቾችን ከመቀመጫቸው ብድግ ሊያደርግ የሚችል ቡጢ ነው እያስመለከቱን የሚገኙት። አዎ ቀኝ ሁክ በአምላኩ ሰነዘረ። አይ ሽቅምት ነው። ዞላ ቅድም ስለ በአምላኩ መከላከል ስታነሳ ነበረ። መከላከሉን የሚከውነው እረፍት በሌለው የሰውነት እንቅስቃሴ ነው ዞላ። ስለዚህ ለተመስገን ያ በተወሰነ አጋጣሚ ፈተና ሆኖበት ነበረ። የተመስገን ግን በተደራጀ መከላከል ነው ቡጤዎቹ ተደጋጋሚ የተመለከተው። ምን ቅንብር ምቶችን የግራ የቀኝ ቅንብር ምቶችን በአምላኩ ሰንዝሯል። ውጤታማ ቡጤዎችም ነበሩ። አዎ የኔ ቀጥተኛ ምቶቹ የተመስገን ሳሚ በጣም አደገኛ ናቸው። አሁንም አንተ ዞላ ስትጠቅስ ሌላ የቀጥታ ምተመለከትን በአምላኩም ሌላ የመስቀለኛ ምት ሁለቱም ተፋላሚዎች ተመስገን መልሷል። አስደናቂ መስቀለኛ ምት ተመስገን ገመዱ ጋር ሆኖ ቡጤዎችን እየተለዋወጡ ነው የሚገኙት። እየተከላከለ የሚሰነዝራቸው ከቀጥተኛ ምቱ በኋላ የሚመጡ መስቀለኛ ምቶች በጣም አደገኛ ናቸው። ኪሏቸውን የሚመጥን አስገራሚ ቡጢ ነው ሁለቱም ተፋላሚዎች እያስመለከቱን የሚገኙት። ድካም የለም። አዎ ለዛም ይመስላል በአምላኩ ራሱን ከአደጋ በመከላከል ቡጤዎችን ላለመቀበል ጥረት የሚያደርገው። ግን በአምላኩ ተደጋጋሚ ቡጤዎቹ ፊቱ ላይ በግልጽ አፍንጫው ጉዳቱ እንድንመለከት አድርጎናል። አፍንጫው አካባቢ ላይ ደም እየተመለከትን ነው። አዎ ጠንካራ መስቀለኛ ምቶቹ የተመስገን ይሄ ያልጠበቅኩት ነው። በነገራችን ላይ ቀጥታ ምቶቹን ማለት ነው ቀጥታ አፍንጫው ላይ ስለሚያርፉ ቀጥታ ምቶቹ በአምላኩ ፊት ላይ የሚያርፉ ናቸው። በዛ ላይ ጠንካራ ምቶች ናቸው። አዎ የእሱ ውጤት ነው። አሁንም ጉዳት ደርሶበት አፍንጫው ላይ በአምላኩን የተመለከትን የምንገኘው የቀጥታ ምቱ በጥንካሬ የተሞላ የቀጥታ ምት ነው የሚሰነዝረው ተመስገን። ምትኩ በአምላኩ ሊቋቋመው አልቻለም። አፍንጫው ላይም ጉዳት ተመልክተናል። ስለዚህ ይሄ ጥቃቱ የሚቀጥል ከሆነ በአምላኩ አደጋ ውስጥ ሊገባ የሚችልበት እድል አለ። ከንፈሩ ላይም ከባድ ጉዳት ደርሶበታል ሳሚ። በአምላኩ አንድ ላይ ነው ከአፍንጫው ጋር ጉዳቱን የሚያደርስበት ጠንካራ ምቶች ናቸው። የመስቀለኛ ምቱ ተመስገን ይታወቃል፣ ኃይል የተሸከመ ቀኝ እጅ ስላለው ተጋጣሚን ከፍልሚያ ውጪ ማድረግ የሚችል ነው። የበአምላኩ የዛሬው አጫዋወት ግን በመከላከል ቅርጽ ውስጥ ቆይቶ ብዙ ቀጥተኛ ምቶች እንዲሰነዝር አድርጎታል። እነዚህ ቀጥተኛ ምቶችም እንዴት ከባድ እንደሆኑ ነው የተመለከት ነው። ሁለተኛው ዙር ተጠናቀቀ ሳሚ። ሁለተኛውም ዙር በጣም ግልጽ ይመስላል። በአምላኩ ከመጀመሪያው ዙር በተሻለ መልኩ ነጥብ የጣለበት ሁለተኛ ዙር ነው። ተመስገን ደግሞ ተደጋጋሚ ቡጤዎችን ሰንዝሮ በተለይም ቀጥተኛ የግራ ምቶቹ የበአምላኩ ፊት ላይ ውጤቱን ተመልክተናል። ሁለተኛ ዙር ላይም ዞላ ፉክክሩ እንዳለ ነው። በሁለቱም ተፋላሚዎች በኩል ጠንካራ የሆነ ፉክክር ተመልክተናል። ብዛት ያላቸው ቡጤዎችን ሲለዋወጡ ተመልክተናል። ሁለቱም ናቸው። በነገራችን ላይ ዞላ ተመስገንም የመስቀለኛ ምቱ ጥሩ ነው። የበአምላኩም አልፎ አልፎ የሚሰነዝረው የመስቀለኛ ምቱ ጥሩ ነው። እዚህ ጋር እንደተመለከት ነው ሁለቱም ተፋላሚዎች ጠንካራ የሆኑ ቡጤዎችን ነው የሰነዘሩት። የቅንብር ምቶችን መሰንዘር ችሏል። ግን በሁለተኛው ዙር ላይ ከመጀመሪያው ዙር በተሻለ መልኩ ተመስገን ጥሩ ጊዜ ማሳለፍ ችሏል። ሁለቱም ጥሩ የፍልሚያ ስልት ይዘው የገቡ ይመስለኛል። በአምላኩም ራሱን ከአደጋ ለማራቅ ከፍተኛ ጥረት አድርጓል።
ሁለተኛው ዙር ግን ለተመስገን ያደላ ነው። ሶስተኛው ዙርስ ምን ይዞ ይመጣል? የቡቲ ምልልሶችን ሁለቱም የቀጥታ ሰዓት ለብሶ ሳትጎሶ ነው ዞላ። ሶስተኛ ዙር ሁለት ተፋላሚዎች የመጡት ምን አይነት የቀጥታና መስቀለኛ ምት ነው? ሁለቱ ተፋላሚዎች ተመስገን ከባምላኩ አስደናቂ የቡቲ ምልልስ የቅንብር ምቶችን እየሰነዘሩ ይገኛሉ። ኦ እንዴት አይነት አስደናቂ ፍልሚያ ነው! የሚገርም ሶስተኛ ዙር ሳሚ፣ የቅንብር ምቶችን የቡቲ ምልልስን ተመለከትን። ሶስተኛውን ዙር ገና ከመጀመሪያው ደቂቃ ጀምሮ ነው በአግባቡ ለመጠቀም ጥረት እያደረጉ የሚገኙት ዞላ። በአምላኩ በጣም አስደናቂ ሆኖ እሳት ጎርሶ ነው የመጣው። በመጀመሪያ ዙሮች ላይ ያው ያለውን ሁለተኛው ዙር ላይ በተለይ ያለውን ለመመለስ ይመስላል ተደጋጋሚ ቡጦችን እየሰነዘረ ነው። ተመስገንም ለዛ ምላሽ ሰጥቷል። ሶስተኛ ዙር እንዴት አይነት አስደናቂ ሶስተኛ ዙር ነው! ሁለቱም ተፋላሚዎች ጥንቃቄያቸውን ትተውታል። ሕክምና ሊደረግለት ይገባል። የአፍንጫው አደጋ እያጫወቱ አይደለም፣ ብዙ ደም እየፈሰሰው ይገኛል። ስለዚህ ዶክተሮችን ማማከር ይኖርባቸዋል። አርባ ምንጭ ጠንካራ የቦክስ ተፋላሚዎች ያሏት ለቦክስ ያላቸውንም ፍቅር በሪንጉ ዙሪያ ተሰብስበው እያሳዩ ነው። ተመስገን ምትኩ ከባምላኩ ደጉ በ75 ኪሎ ሶስተኛው ዙር ለእነዚህ ደጋፊዎች የሚመጥን ዙር ነው። ተደጋጋሚ ቡጤዎች በሁለቱም ተፋላሚዎች በኩል አስደናቂ መስቀለኛ ምት ባምላኩ። ኦ ባምላኩ ተመስገንም መልሷል። ሚዛኑን የሳተ ይመስል ነበረ ተመስገን፣ ግን በአምላኩ አዎ በጭንቅላት ለመምታት ሙከራ አድርጓል። ያ ተገቢ አይደለም። ሙሉ ለሙሉ ተፋላሚዎቹ ትኩረታቸውን አጥቷል። አዎ አስደናቂ ጀብደኝነት ላይ ተጠምደዋል። ተጠጋግተው ነው የተፋለሙ የሚገኙት። በአምላኩ አስቀድሞ የነበረውን ትቶ አሁን ወደ ተመስገን በሚገባ ቀርቦ በአብዛኛው ኢንፋይት የሚባለውን ፍልሚያውንም እየተመለከትን እንገኛለን። ድካም ሲመጣ ነው አይደለ እንደዚህ አይነት አጨዋወት ውስጥ የምትገባው። አዎ አስደናቂ ቀጥታ ምት መስቀለኛ ምት አስከተለ ተመስገን። ይህንን ቀጥተኛ ምት ያለፈበት መንገድ በአምላኩ የሰውነት ስራውን በሚገባ የሚያሳይ ነው። አዎ ምን አይነት የቅንብር ምቶችን ነው እየተለዋወጡ የሚገኙት ዞላ። ሁለቱ ተፋላሚዎች ፍርሃት የለሽ ሆነዋል። አንደኛና ሁለተኛ ዙር ላይ ያልነበረውን ያላየንባቸው ባህሪ ነው ሶስተኛ ዙር ላይ እየተመለከትን የምንገኘው። በተለይ ደግሞ በአምላኩ ሁሉን ነገር ማድረግ ይኖርበታል፣ የቻለው መስጠት ይኖርበታል። ይህም ፍልሚያ ማሸነፍ የሚፈልግ ከሆነ የጥምዝ ምቶችንም እየሰነዘረ ነው የሚገኘው። ከመጀመሪያው ይልቅ በደንብ ተጠጋግተው በርካታ የቡጢ ምልልሶችን እያደረጉ አደጋውንም በሚገባ እየተመለከትን እንገኛለን። ሁለቱም ተፋላሚዎች አስደናቂ የቅንብር ምቶችን ነው የተለዋወጡ የሚገኙት። መከላከል የሚባለውን ነገር ረስተውታል ዞላ። በተደጋጋሚ ቀጥተኛ የመስቀለኛ እንደዚሁም ተመስገን ግሩም የግራ አፐርከት ሰነዘረ። ድካሙ ግልጽ ነው ተመስገን ላይ፣ ሁለቱም ላይ ዞላ ደክመዋል። ድካም በግልጽ እየተመለከተ ነው። አዎ ተደጋጋሚ ቡጤዎችን እየሰነዘሩ ነው። አፍንጫው ላይ ያለው ጉዳት ዞላ ከፍ ያለ ይመስላል። አዎ ያ አስደናቂ የተመስገን ምት ነው ሁሉ ነገር የለወጠው። ግን ደግሞ በአምላኩ ኦ የሚገርም የቀኝ ሽቅምት በአምላኩ አስደናቂ ሽቅምት ነው በአምላኩ ተመስገን ላይ ያዋጣው ይመስላል። ተጠጋግቶ መፋለሙ ድካሙን ቀንሶለታል። ጠንካራ የሆኑ ቡጤዎችን እንዲሰነዝሩ ፈቅዶለታል። አዎ በድጋሚ አሁንም ሕክምና ማግኘት ይኖርበታል። እንዴት አይነት ጠንካራ ተፋላሚ ነው በአምላኩም! ከጠበቅኩት በላይ በጣም ግሩም ተፋላሚ ሆኖ እየተመለከትኩት ነው ሳሚ። አዎ በነገራችን ላይ ዞላ በአምላኩ የኢንጂነሪንግ ተመራቂ ነው። ቦክስን ጎን ለጎን ነው የሚያስኬደው። ስለዚህ በትርፍ ጊዜው እንደዚህ አይነት ልምምዶችን ሰርቶ እንደዚህ አይነት ጠንካራ ፉክክር ማሳየቱ ክብር ሊቸረው ይገባል በአምላኩና በዚህ ፍልሚያ ላይም ድንቅ እንቅስቃሴ እያደረገ ይገኛል። አዎ ፍልሚያው ቀጥሏል። ከህክምና በኋላ ወደ አስቀድሞ ወደ ነበረበት የመከላከል ቅርጽ ተመስገን ተመልሷል። በአምላኩም የሪንጉን ዙሪያ በሚገባ እየተጠቀመ ይገኛል። ሶስተኛው ዙር ሲጀመር የነበረው ትንቅንቅ አሁን ተመልሷል። በአምላኩ ቡጤዎችን ሰነዘረ። ለዛ ተመስገን እየመለሰ ነው። ምን አይነት ቡጢን የመዋጥ አቅም ነው እየተመለከተን የምንገኘው በሁለቱ ተፋላሚዎች። ቡጤዎች ይሰነዘራሉ፣ ፊታቸው ላይ ያርፋል። ግን ፊታቸው ላይ ያረፉትን ቡጤዎች ተቋቁመው እነሱም ደግሞ ጥቃት ለመሰንዘር የሚሄዱበት መንገድ ግን ሁለቱን ተፋላሚዎች የሚያስደንቃቸው ነው። አዎ ለቀጣይ ትዕይንት ሀሳባችንን ለመስጠት እንኳን በጣም አስቸጋሪ አድርገውብናል። ፋታ እየሰጡን አይደለም። ተደጋጋሚ ቡጤዎች ናቸው የሚሰነዘሩት። ተመስገን ካጋጠሙት ጠንካራ ተፋላሚዎች መካከል አንደኛው በአምላኩ ነው ያለምንም ጥርጥር። ከዚህ አስቀድሞ የሰራናቸው ሁለት ፍልሚያዎቹን በበላይነት በማስቆም ያሸነፋቸው ናቸው። ግን በአምላኩ ይህንን እድል አልሰጠውም። እስከ መጨረሻ እየተናነቀ ይገኛል።
ዛሬ ከባድ ፈተና ሰጥቶታል ባምላኩ። ባምላኩ በሰውነትም ገዘፈ ማለቱ ተመስገን ከዚህ ፊት አደርጋቸው እንደነበረው በጀብደኝነት ፍልሚያዎቹ ከመጀመሪያው ዙር ጀምሮ እንዳደርጋግዶታል ብዬ ነው የማስበውና ባምላኩም ጥራት ደግሞ እንዳለው ነው። አው ተመስገን ተፋላሚውን በሚገባ የተረዳ ይመስላል። አብዛኛው ሲጀምር በመከላከል ቅርጽ ውስጥ ሆኖ ነው የጀመረው። ከዛ በኋላ ነው ወደ ማጥቃት በደንብ የገባው። የተከላከለ ሲያጠቃ ነበር ወደ ምሉ ማጥቃት ገብቷል። ሶስተኛው ዙር ሲመጣ ግን እንዲህ የሆነ ፍልሚያ ነው። ሁለቱም ብዙ ከመከላከል ርቀው ቡጦችን በተደጋጋሚ ሰንዝረው በሪንጉ ዙሪያ ያሉ ታዳሚያንን በእግራቸው ቆመው እንዲመለከቱ ማስገደድ ችለዋል። አስደናቂ ምሽት ነው። እነዚህ ሁለት ተፋላሚዎች ኦ ፍልሚያው ሶስተኛው ዙር ተጠናቀቀ። በጣም አስቸጋሪ ይመስለኛል ሶስተኛው ዙር። ሳሚ ምን አይነት መልክ ነበረው? ብዙ ቡጢ ምልልሶች ነበሩ። ግን ደግሞ የተሻለውን ነጥብ ማን ወሰደ? ለማየት የሚማርክ ሶስተኛ ዙር ነው የተመለከተው። ሁለቱም ተፋላሚዎች ጥንቃቄ አብሯቸው አልነበረም። ተመልካቹን ለማስደሰት ብዙ ርቀት ተጉዟል። በርካታ ቡጢዎችን ተመላልሷል። ብዙ ቡጢዎችን ሁለቱም ተፋላሚዎች ተቀብሏል። እነዛን ቡጢዎችን ሙጠው አስቀርተው ተመልካቹን ለማስደሰት ጥረት አድርጓል በሶስተኛው ዙር። በአንደኛውም ዙር በሁለተኛውም ዙር ያልተመለከትንባቸው ባህሪ ነው በሶስተኛው ዙር ላይ ከሁለቱ ተፋላሚዎች ላይ የተመለከት ነውና እንዴት አይነት የቡጢ ምልልስ ነው! ሁለቱም የቅንብር በተለይም ደግሞ የቀጥታ መስቀለኛ የጥምዝ ምቶችን በአንድ ላይ አቀናብረው ተደጋጋሚ ቡጢዎችን ሲሰነዝሩ ነበረ። የሰውነት ምቶችንም ለመጠቀም ሞክረዋል ሶስተኛው ዙር ላይ እና ይህ ፍልሚያ ለተመልካች እጅግ የሚያስደስት ቦክስ ተወዳጅ ከሚያደርጉ ፍልሚያዎች መካከል አንደኛው በተመስገን ምትኩና በባምላኩ ደጉ መካከል በ75 ኪሎ የተደረገው የአርባ ምንጩ አስደናቂው ፍልሚያ አንዱ ነው። እንደተለመደው ተመስገን ምትኩ የጋሞ ባህላዊ ልብሱን አድርጎ ነው የሚገባው ሁልጊዜ። በተመሳሳይ መልኩ ዛሬም ያንን አድርጎ ተመለከትን። በ75 ኪሎ ባምላኩ ደጉ በቀይ ማዕዘን፣ ተመስገን ምትኩ በ75 ኪሎ ማን አሸነፈ? ባምላክ ደጉ ፌዴራል ማረሚያ ቤቶች ኮሚሽን፣ ተመስገን ምትኩ አዲስ አበባ ፖሊስ። ለሁለቱም ተወዳዳሪዎች ሞቅ ያለ ድጋፍ አድርጉላቸው። ተመስገን ምትኩ በሰማይ ማዕዘን ያለው ተወዳዳሪ ኢትዮጵያን ወክሎ ጋና አክራ ላይ የተደረገውን የመላው አፍሪካ ሻምፒዮና የናስ መራራ ተሸላሚ ነው። ባምላክ ደጉ በጣም ሰቃይ ተማሪና በደረጃ ተመራቂ ጎበዝና ኢንጂነር ነው። የቦክስ ፍቅር ስላለው ይህን ቦክስ በተለያየ ቦታ እየሄደ በመጫወት ድንቅ ጨዋታ ያሳያል። ሞቅ ያለ ድጋፍ አድርጉልን። በዚህ ጨዋታ አሸናፊ ሰማይ ማዕዘን ተመስገን ምትኩ አዲስ አበባ ፖሊስ። ተመስገን ምትኩ ከአዲስ አበባ ፖሊስ የሰባ አምስት ኪሎን አስደናቂ ፍልሚያ በአሸናፊነት ፈጽሟል። ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ይህንን አስደናቂ ምሽት አዘጋጅቶ ወደ እናንተ ቃና ቴሌቪዥን እያስተላለፈ ይገኛል። የምሽቱ ተጠባቂው ፍልሚያም በተመስገን ምትኩ አሸናፊነት ተጠናቋል። መልካም ምሽት ይሁንላችሁ። በጣም ደስ የሚል ነበረ አቀባበላቸው። መጀመሪያ የወላይታ የአርባ ምንጭን ማህበረሰብ ሁሉንም ማመስገን እፈልጋለሁ። በፍጹም ኢትዮጵያዊነት ተቀብለውናል። ምርጥ ፍቅር አሳይተውናል፣ ተንከባክበውናል። ጨዋታውም አሪፍ በሚያምር ነኩ ደግፈውናል። በጣም ደስ ለሁለታችንም ድጋፍ ሲሰጡ ነበረ። በጣም የአርባ ምንጭን ማህበረሰብ ሁሉንም ማመስገን እፈልጋለሁ። በጣም በጣም ማመስገን እፈልጋለሁ። ያው ከባለፈው ውድድር እንዳያችሁት እናንተም እንትን እንዳላችሁት ከውድድር አንድ ሁለት ሳምንት ነው ያረፍ ነው እዛ በኋላ ያው በዛው ቴምፖ ነው የገባ ነው። በጣም ደስ የሚል ነገር ነበረ። ተጋጣሚም ሰርቶ ነው የመጣው፣ እኔም ደግሞ ሰርቼ ነው የመጣሁት። አሪፍ ቴክኒኮችን ተጠቅሟል። እኔም ያው የበለጠ ደግሞ በጣም የሰራው አሸንፏል። በኢንጂነሪንጉም በሁለቱም እየሰራው ነው ያለሁት። ከዛ ባገኘሁት ሰዓት ደግሞ ቦክሱንም ስለምወድ ከልጅነት የሚያደጉበት ነገር ስለሆነ
ቦክስንም እንተላለው በሙያዬ ደግሞ ማህበረሰቤን አገለግላለሁ በኢንጂነሪንግ ዘርፍ። በቀጣይ ያው የተጋጣሚ ድክመት አይቻለሁ ጥሩ ጎንንም አይቻለሁ ያው የኔም ድክመት እንዳለ ሆኖ ጥሩ ጎኔን ደግሞ በጣም በመጨመር አሪፍ ነገር ለማሳይ ለእናንተም ለማህበረሰቡ ለህዝቡ ጥሩ ነገር ለመጫወትና ለማሸነፍ ሞክራለሁ። ውድድሩ ቆንጆ ነበር ያው እንዳያችሁ ለጌታ ለድባብ ነው ያለው በሚገርም ሁኔታ ያለቀው ውድድር ነው በጣም ደስ የሚል ነበር። ሞር የሰራሁት አካል ላይ ሳይሆን ሜንታል ላይ ነበር ያው ባይምሩ ላይ ነው ዋናው መስራት ያለብህና ያንን ነገር በማድረጌ በህዝቤ ፊት ነው በደጋፊዬ በሜዳዬ ነው ካሁን በፊት እንደገለጽኩልህ ያው እንደምታዩ ደመቀ ባለ በአገር ባለ ልብስ ነው እና ህዝቡ ራሱ ትልቅ ሞራልና ጉልበቴ ህዝቡ ነበር እና በሜዳዬ ሆኖ በዛ ላሸነፍ ይያለው ማለት ነው። ያው ሁልጊዜም ስፖርተኛ የሆነ አይነት ግብ ይኖረዋል የሆነ ኦሎምፒክ ይሁን ይችላል ወይም ያለም ሻምፒዮና ብቻ የሆነ አይነት ታርጌት አስቀምጣለ እኔም ያስቀምጥኳቸው ታርጌቶች አሉ። እነዛን ለማሳካት ያው እንደምታዩ ድንገተኛም ቢሆን ተነስቼ መጥቻለሁ በሚገርም ሁኔታ ላሸነፍ ይያለው። ስለዚህ ለነዛም የረጅም ጊዜ አጭር ጊዜ ቅድም ይባል ነገር አለ በነዛ በቅድ መሰረት መሰረ ይሆናል ማለት ነው ለቀጣይ።